እንግዲህ ይሄን ጉዳይ በመናይበት ጊዜ በአንድ ጎኑ ብቻ የምናይ ከሆነ የተሳሳተ ድምዳሜ ላይ እንደርሳለን። ይሄን ጉዳይ ነው የማይበት ምክንያት ወይም መንገድ የፍትህ ስርዓቱ ጋር ያለው ችግር ከሌሎች አካባቢዎች ካለው ችግር የተለየ አቅጣጫ የተከተለ ነው በያላምን። በአጠቃላይ በአገሪቱ ውስጥ ካለው ሁኔታ ጋር አንድ ላይ ነው መታየት ያለበት በየማምነው። ከዚህ አኳያ በፍትህ ስርዓቱ ውስጥ ጥሩ ነገሮችም አሉ እንደዚሁ ደግሞ ጉድለቶችም አሉ። የፍትህ ስርዓቱን ለማዘመን የተሰሩ ስራዎች ያመጧቸው ቀደም እንዳልኩት በልክ በኢኮኖሚው ፈጣን እድገት አስመዝግበን ለውጥ ማምጣት እንደጀመርን ሁሉ በፍትህ ስርዓቱም ለውጥ አምጥተናል። የፍትህ ስርዓት ሲባል በጅምላ መቀመጥ የሌለበት ነው በያምናለሁ። አንደኛው የፍትህ ስርዓት የምንለው የዳኝነት ስርዓቱ። ሁለተኛው ከፍትህ ስርዓት ውስጥ የሚወጣው የጸጥታ አስከባሪ አካላት የፖሊስ አካላት ናቸው። እንደዚሁም የጸረ ሙስና ትግል ያቃቤ ህግ እና ሌሎችም የፍትህ ጋር የተገናኙ ጉዳዮች አንድ ላይ የሚመጡ ናቸው። ከዚህ አኳያ ጥሩ የተሰሩ ህዝቡም ያመሰግንባቸው ጥሩ የሚገለገሉባቸው ጉዳዮችም አሉ። በሌላ በኩል ደግሞ ጉድለቶችም አሉ። አሁን የቀረቡ ጉድለቶች እርግጥ ናቸው፣ ጉድለቶች ናቸው። ምንም እዚህ ላይ የሚሸፋፈን ነገር የለም። የፍትህ ስርዓቱ ራሱ የሚመለከታቸው አካላት ፈትሸው እና ገምግመው በሚያዩበት ጊዜ እነዚህ ጉድለቶች እንዳሉ በሚገባ አስቀምጧል፣ ለህዝብ ይፋ አድርጓል። ነገር ግን ይሄ ጉዳይ ተቀባይነት የሌለው መስተካከል ያለበት ጉዳይ ነው የሚለው ያስማማናል። የሰብአዊ መብት አያያዝ ጉዳይ ከባህላችንም ተነስተው ከስልጣና ጉድለትም ተነስተው ከክህሎት ካመለካከት ጉድለትም ተነስተው በአንዳንድ ቦታዎች ላይ የሚታዩ ጉድለቶች አሉ። እነዚህን ጉድለቶች ከህዝብ ጋራ ባደረግናቸው ውይይቶች በግላጭ የቀረቡና ህዝቡም የተማረረባቸው ጉዳዮች እንደሆኑ እኛም እናውቃለን። ስለዚህ ይሄ ጉዳይ ባሁኑም ውይይታችን ወቅት በሚገባቱ አይተናል። ጥልቀት ያለው ውይይት ካካሄድንባቸው ጉዳዮች አንዱ በፍትህ ስርዓቱ ውስጥ ያሉ ጠንካራ ጎኖችን የማጎልበትና በዚያው ፍትህ ስርዓቱ ውስጥ ያሉ ጉድለቶችንም የመቅረፍ ጉዳይ ትልቅ ትኩረት ሊሰጠው ይገባል የሚል ውይይት አካሂደናል። ከዚህ አኳያ በተለይም የሰብአዊ መብት አጠባበቅና የያዝ ጉዳይ ላይ ስር ነቀል ለውጥ ለማምጣት የሚያስችል ስራ መስራት እንዳለብን ወስነናል። የመጀመሪያው ጉዳይ እዚህ ላይ እንግዲህ የሚሆነው የፍትህ ስርዓቱ በሚፈልገው ደረጃ እንዲሄድ የፍትህ ስርዓት ተቋማትን አቅም ማጎልበት እንደተጠበቀ ሆኖ የሰብአዊ መብት እና የእንባ ጠባቂ ተቋማት አቅምም ማጎልበትና የቁጥጥርና የክትትል ስርዓታችንም ጠንካራ እንዲሆን በማድረግ ይሄን ነገር መፍታት ይገባል የሚል አጽንኦት ሰጥተናል። ስለዚህ ተቋሞቻችን የበለጠ መጠንከር አለባቸው። በተለይም የሰብአዊ መብት ተቋማችን የእንባ ጠባቂ ተቋም የሚፈልገውን ጥንካሬና ጉልበት ያለው እንዲሆን ማድረግ ይሄን ነገር ለመቆጣጠር ወሳኝ ነው። ዜጎች አቤት የሚሉባቸው ቦታዎች በግልጽ ሊቀመጡ ይገባል። ይሄን በማድረግ ከስሩ ችግሩን ለመፍታት ተቋማዊ በሆነ መንገድ ለመፍታት በስብሰባ ብቻ የሚፈታ ችግር ስላይደለ በአቅም ግንባታ የሚፈታ ችግር ነው ብለን ስለምናምን ይሄን መፍታት አለብን የሚል እምነት አለኝ። ከዛ በላይ ግን ይሄም ያሳሰብ ጉዳይ ነው። ዴሞክራሲያዊ አሳሰብ በስልጣና ባህል በማድረግ የሚመጣ አሳሰብ እንደመሆኑ መጠን ይሄንንም በስልጣና በክህሎት ማዳበሪያ ስራዎች ማጠናከር የሚገባን ይሆናል። ነገር ግን ይሄ በርግጥም ጥሩ ስራዎች የፈጸሙ ምሳሌ ሊሆኑ የሚችሉ የፍትህ ተቋማት አሉ። አሁን በዚህ ግጭት ውስጥ ወቅት ያየናቸው አንዳንድ በጣም የሚያበረታቱ ጉዳዮች አሉ። ፖሊሶቻችን የክልል ፖሊስም ሆነ የፌደራል ፖሊስ እንደዚሁም ደግሞ የአካባቢ ፖሊስ እና የጸጥታ ተቋማት በአጠቃላይ በዚህ ግጭት ውስጥ ወጣቱ በስሜት ገንፍሎ በሚመጣበት ጊዜ ያሳዩት ትግስት ያሳዩት ህዝባዊ አያያዝ አንዳንድ ጊዜ አንድ ምሳሌ ትላንት የሰማሁት ነበር። አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም። ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስተው ገርፈው የላኩት።
ይሄ ፖሊሳውን ቢተኩስብህ ማን ነው ጥፋተኛ የሚባለው? መሳሪያ ያዘ ሰው ያየ በተበጥፊ መምታት ማለት ምን ማለት ነው? ስሜት የሚቆሰቁሱ እንደዚህ አይነት ነገሮች ይያሉ እንኳን የጸጥታ አካሎቻችን በተለይም የፖሊስ ኃይሎች አሁን በመሳሌ የቀረበው በጣም በጣም ትግስት የተሞላበት አያያዝ ነበር ሲይዙ የቆዩት። እንደዚህ አይነት መልካም ተመክሮዎች አሉ። እነዚህ በአመለካከት በስልጠና የተገነቡ በመሆናቸው ምክንያት የተፈጠረ ነው። በሌላ በኩል ደግሞ በተመሳሳይ በትንሽ ነገር ትግ ብሎ በሰው ላይ የሚተኩሱ አንዳንዶች ደግሞ አሉ። ስለዚህ በሁለቱም በኩል ያለውን ጥሩ ጎኑን የማሳደግ ጉድለቱን ደግሞ የመቅረፍና የማስተካከል ስራ መስራት የሚገባን ይሆናል። በወጣቶችም አካባቢ ትግ ብሎ በጥፊ የሚመታ ያለውን ያክል እንደገና ደግሞ እጅ ለእጅ ተያይዘው ሁከት እንዳይፈጠር የሚከላከሉ ወጣቶች እንዳሉ ማይተናል። ስለዚህ በሁለቱም በኩል በጠንካራ እና በትክክለኛው አሳሰብ የሚመሩ በሌላ በኩል ደግሞ በተሳሳተ በስሜታዊ አሳሰብ የሚመሩ ሁለቱም እንዳሉ አውቀን እነዚህን ጉድለቱን እየቀረፍን ደግሞ ጥሩ ጎኑን የማሳደግ ስራ መሰራት ያለበት ተደርጎ መወሰድ አለበት። እኔ እንግዲህ ከሰባዊ መብት አያያዝ ጋር የሚያያዝ ነው። ስለዚህ ይሄ የባህል ጉዳይ የባህል ግንባታ ጉዳይ ያሳሰብ ግንባታ ጉዳይ እንደሆነ ለናሰምር የሚገባን ይሆናል ማለት ነው። በዚህ ጥያቄ ዙሪያ እርግጥ ነው በእነዚህ ውከቶች ውስጥ የተሳተፉ አብዛኛዎቹ ወጣቶቻችን ናቸው። ይሄ በሁሉም ክልሎች በሆነው ውከትና ግጭት የተሳተፉ አካላትን በመናይበት ጊዜ ወጣቶች ትልቁን ድርሻ ምናልባትም 95% እና ከዛ በላይ የተሳተፉበት እንደሆነ አይተናል። ይሄ ትክክል ነው። በሁሉም አካባቢዎች ማለት ይቻላል በሲቪል ዜጎቻችንም ሆነ በጸጥታ ኃይሎቻችን አካባቢ በዚህ ውከቶችና ግጭቶች ወቅት የጠፋ ህይወት አለ። ይሄ በጣም የሚያሳዝን ነው። ደግሜም ቅድም እንዳልኩት በጣም ያዘንኩበት ጉዳይ ነው። መሆን የሌለበት ጉዳይ ነው። ያንድ ሰው ህይወትም ቢሆን በእንደዚህ አይነት ነገሮች መጥፋት የለበትም። ምክንያቱም እንደዚህ አይነት ጥያቄዎችን ሰላማዊና ህጋዊ በሆነ መንገድ ማቅረብ ይቻላል። ይሄ መንገድ ይያለ የሰው ህይወት በሚቀጥፍ አይነት መንግስት ለመወያየት ጥያቄውን ለመቀበል እንደገና ደግሞ በጋራ መፍትሄ ለማፈላለግ ዝግጁ በሆነበት በዚህ ጊዜ ኢትዮጵያ ሀገራችንም ዲሞክራሲያዊ ስርዓት እየገነባች በመጣችበት በዚህ ጊዜ ሰላማዊ የተቃውሞ መግለጫ መንገዶችን መጠቀም በሚቻልበት በዚህ ጊዜ በሁከትና በጥብጥ አንዳንድ ጊዜም ባህር ዳር ላይ እንደታየው ሌሎች ቦታዎች በብዙ ቦታዎች ላይ እንደታየው ቦምብ ይዞ በሰልፍ ውስጥ የመሳተፍ ትልልቅ የቡድን መሳሪያዎችን ይዞ በሰልፍ ውስጥ የመሳተፍና በዚህም ሂደት የዜጎችን ህይወት የመቅጠፍ አካሄድ ጭምር የታከለበት መሆኑ ሲታይ ይሄ በጣም አሳዛኝ ነው። መሆን የሌለበት መደረግ የሌለበት በተለይ አሁን ሀገራችን ከደረሰችበት ሁኔታ አኳያ ሲታይ የተሳሳተ መንገድ ነው የሚል እምነት አለኝ። ይሄም ሆኖ እነዚህ ነገሮች እንዲመጡ ያደረጉ ምክንያቶች የሉም ወይ መንስኤዎች የሉም ወይ የሚል ደግሞ ማየት የሚገባን ይሆናል። ለምን አብዛኛዎቹ በዚህ ሂደት ውስጥ የተሳተፉ ወጣቶቻችን ሆኑ የሚል ጥያቄ መመለስ አለብን። ከዚህ አኳያ መንግስት በተደጋጋሚ እንደገለጸው ወጣቶቻችንን ቅድም እንዳልኩት በትምህርት ስርዓቱ ውስጥ እንዲያልፉ ለማድረግ መንግስት ከፍተኛ ጥረት አድርጎ ውጤት አምጥቷል። በዛው ሂደት ውስጥ ደግሞ የተለያዩ ፕሮግራሞችና ፕሮጀክቶችን ቀርጾ ወጣቶቻችን የሥራ እድል እንዲያገኙ የተመቻቸ ኑሮ መኖር እንዲጀምሩ ለማድረግ ባደረገው ጥረትም ሚሊዮኖችን የሥራ እድል እንዲፈጠር አድርጓል። ነገር ግን አሁን ሆነን የወጣቶቻችንን ብሶት የወጣቶቻችንን ጥያቄ በመናይበት ጊዜ የሰራነው ሥራ ከወጣቶቻችን ከተፈጠረው ኃይል ፍላጎት እና ከዚህ ኃይል ጥቅሞች ጋራ በሚመዛዘንበት ጊዜ የሚፈልገውን ያክል እንዳይደለና በርካታ ጉድለቶች እንዳሉበት ደግሞ ገሃድ ነው። ከዚህ አኳያ ዋናው ጉዳይ ይሄ ሁኔታ በወጣቶቻችን ዘንድ አንዳንድ ጊዜ መገለልን ሌላ ጊዜም ደግሞ አልፎ ተርፎ ተስፋ መቁረጥንም ጭምር የጫረ እንደሆነ ማየት ይቻላል። ይሄ መሬት ላይ ያለ ሀቅ ነው። ስለዚህ እነዚህ የመገለል ስሜት የተስፋ መቁረጥ ስሜት የተሰማቸው ወጣቶች በእንዲህ አይነት ነገሮች ውስጥ ሊሳተፉ እንደሚችሉ
ምንም ጥያቄ የለው። ስለዚህ አሁን ወደ ውስጥ ማየት አለብን። ወጣቶቻችን ላይ አይደለም ይሄን ብሌም ወይም ትችት ማቅረብ ያለብን። ትችት ማቅረብ ካለብን ወደ ራሳችን ነው መመለስ ያለብን። መንግስት የሰራቸው ስራዎች በቂ እንዳይደሉ፣ ለወጣቶቻችን የተመቻቹ የስራ እድሎች በቂ እንዳይደሉ፣ ወጣቶች በማህበራዊ ኑሮ በማህበራዊ ጉዳዮች ላይ የሚሳተፉባቸው መድረኮች ሰፋ ያሉ እንዳይደሉ፣ የጠበቡ እንደሆኑ፣ እንደዚሁም ወጣቶቻችን በግላጭ ተደራጅተው ፖለቲካዊ እንቅስቃሴያቸውን ለማድረግ የሚያስችል ሁኔታዎች በመፍጠር ዙሪያ የራሱ ድክመት እንዳለ፣ ስለዚህ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግሮቻቸው በሚፈለገው ደረጃ ያልተቀረፈና ለዚህ የዳረጋቸው እንደሆነ እኛንን መቀበል ያለብን እዚህ ዋናው ጉዳይ ይሄ ነው። ይሄንን ችግር ለመፍታት እንግዲህ ባለፈው ችግሩ በምርጫ 2007 ዓመተ ምህረትም ችግሩ ጎልቶ የወጣ መሆኑን ከተረዳን በኋላ መንግስት እነዚህን በአዲሱ የእድገትና ትራንስፎርሜሽን እቅድ ዘመን ለመፍታት ዝግጅቶች ሲያደርግ ነበር። ከዝግጅቶቹ መካከል እስካሁን የመጣንባቸውን የወጣቶችን የኢኮኖሚያዊ ችግሮችን ለመፍታት ያዝናቸው ፓኬጆች በራሳቸው ብቁና አስተማማኝ ናቸው የሚል መፈተሽ ነበር። ከዚህ አኳያ ፓኬጆቹን በዝርዝር ፈተሽናቸዋል። በፈተሽንበት ወቅት ያገኘናቸው አንዳንድ ከኢኮኖሚ እድገታችን ጋር የሚመጥን ለወጣቶቹ ስራ እድል ለመፍጠር የሚያስችሉ ቀሪ ተግባራት እንዳሉን፣ እነዚህ በፓኬጆቹ ጎልብቶ መውጣት እንዳለባቸው፣ ፓኬጃችን ተከልሶ በስትራቴጂ ደረጃ ጎልብቶ መውጣት እንዳለበት በከፍተኛ አመራሮች ደረጃ የሚመራ ሀገራዊ ኮሚቴ አዋቅረን ስራ ስንሰራ ቆይተናል። አሁን ፓኬጆቹ በሚገባ ተከልሰዋል። ዋናው ጉዳይ ከዚህ በኋላ ከወጣቶቹ ከራሳቸው ጋራ ተወያይተን እነዚህ ፓኬጆች በእርግጥም የኛ ፓኬጆች ናቸው ብለው በባለቤትነት እንዲቀበሉ ማድረግ ይጠይቃል። መንግስት ስለቀረጻቸው ብቻ ፓኬጆቹ ሙሉ ናቸው ማለት አይደለም። ወጣቶቹ ራሳቸው ባለቤት መሆን አለባቸው። ይሄን ለማድረግ ከወጣቶቹ ጋራ ዝርዝር ውይይቶችና ከነሱ ጋራ ኢንጌጅመንት መጀመር አለብን። ይሄ በሚሆንበት ጊዜ የነሱን ሐሳቦች አካተን የሚያጸድቁ አካላት ካጸደቀ በኋላ ወደ ሙሉ ትግበራ በመግባት አሁን የሚታዩትን የወጣቶችን የኢኮኖሚ ጥያቄዎች መፍታት የሚገባን ይሆናል። ይሄን ስል አሁን ተነስተን የወጣቶችን ችግር በመሰረታዊነት በአብዛኛው እንፈታለን እንጂ ሙሉ በሙሉ የፈታም ሀገር የለም፣ እኛም ሙሉ በሙሉ መፍታት አንችልም። ነገር ግን የወጣቶቹ ጥያቄ በአብዛኛው ምላሽ እንዲያገኝ ማድረግን ይቻላል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የያዝናቸው እቅዶች በራሳቸው ወጣቶችን በተለያዩ መስኮች ወደ ስራ እንዲገቡ ሊያደርጉ የሚችሉ ናቸው የሚል እምነት አለን። ፓኬጁ ደግሞ ተለይቶ ለወጣቶች በዚህ ደረጃ ሲዘጋጅ ትኩረት ሰጥተን ልንፈታ የምንችላቸው በርካታ ነገሮች እንዳሉ እናምናለን። የኢኮኖሚ ችግሮች ብቻ ሳይሆን የማህበራዊ ችግሮችም አሉ። ማዕከላት፣ የወጣት ማዕከላት፣ የወጣት መዝናኛ ቦታዎች፣ ወጣቶች እርስ በርስ የሚቀራረቡበትና የራሳቸውን ሀሳቦች የሚለዋወጡበት እውቀታቸውን፣ ክህሎታቸውን የሚያገሉበትባቸው ማህበራዊ ተቋማትም እንደዚሁ ያሉትን በመጠቀምም ሌሎች መስፋት ያለባቸውንም በማስፋት መስራት እንዳለብን በዛው ስትራቴጂ ውስጥ አስቀምጠናል። ስለዚህ እነዚህን ከወጣቶቹ ጋር ተወያይተን ተመካክረን ወደ ስራ እናስገባለን። ስለዚህ ችግሩ የወጣቶቹ ችግር ብቻ ተደርጎ መወሰድ የለበትም። እዚህ ላይ ግን ሳላቅ ማማ መናገር የሚፈልገው ወጣቶቹ በዚህ ደረጃ ቫዮለንት በሆነ መንገድ፣ ግጭት በተሞላበት መንገድ፣ ሁከት በሚፈጥር መንገድ መሄዳቸው ትክክል ነው ማለት አይደለም። ምንም ጥያቄ ይኑራቸው ይሄን ጥያቄ ዲሞክራሲያዊ በሆነ መንገድ ማቅረብ አለባቸው እንጂ ወደ ግጭት ወደ ሁከት መሄዱ በምንም መልኩ ተቀባይነት የለው። ህገ መንግስታዊም አይደለም፣ ህጋዊም አይደለም። ኃላፊነትም መውሰድ አለባቸው የሚል እምነት አለኝ። ጥያቄያቸው እና ችግሩ መንግስት የሚሸከመው የራሱ እንደተጠበቀ ሆኖ፣ ነገር ግን በሁከት መንገድ በብጥብጥ መንገድ መሳሪያ ለተሸከሙ አካላት መጠቀሚያ በመሆን መንገድ መተፈጸመበት አግባብ ግን ትክክል ነው የሚል እምነት የለኝም። ይሄ ትክክል አይደለም፣ ወደፊትም መደገም የለበትም የሚል እምነት አለኝ። ምክንያቱም ሌሎች ዜጎችም ይጎዳሉ። የዜጎች ጉዳት አሁን የፈሰሰው ደም በዚህ ምክንያት የፈሰሰ ደም ነው። አንድም ደም መፍሰስ የለበትም በዚህ ሀገር ውስጥ። ስለዚህ እንዲህ አይነት አካሄድ በምንም መልኩ ተቀባይነት አለው ብሎ መውሰድ አይቻልም። ስለዚህ ወጣቶቹን አሁንም መመክረው
ጥያቄዎች ይኖራቸዋል የሚያንገበግባቸው ነገሮች ይኖራቸዋል በውስጣቸው የሚመላለሱ በርካታ ነገሮች ይኖራቸዋል ግን እነዚህ ነገሮች ለመንግስት አቅርቦ ከመንግስት አካላት ጋራ በመወያየት የሚፈቱትን አብረን የምንፈታበት የማይፈቱ ደግሞ ለነገ ይደር የምንላቸውም ካሉ ተስማምተን ይደር የምንልባቸው መድረኮች እስካሉ ድረስ ወደ ሁከት ወደ ብጥብጥ መሄድ ተገቢና አሳማኝ ሊሆን አይችልም የሚል እምነት አለኝና ይሄ መለመድ የለበት ይሄ ትርጉም ባለው ደረጃ ማየት ይገባናል መንግስት ይሄን ጉዳይ በማስተባበርም ሀብት በመመደብም ድጋፍ በማድረግም እነዚህ ወጣቶች ስራ ማግኘት ማህበራዊ ኑሯቸው እንዲስተካከል የማድረግ ኃላፊነት እንዳለበት ሁሉ ወላጆችም ህብረተሰቡም በዚህ ዙሪያ የራሳቸው ድርሻ መጫወት አለባቸው መንግስት ብቻውን ችግሩን ይፈታል በያላምን ወላጆች የራሳቸው ድርሻ ይጫወታሉ ህብረተሰቡ የራሱን ድርሻ ይጫወታል በዚህ ሁኔታ ነው የወጣቶችን ችግሮች በሁለንተናዊ መልክ መፍታት የሚቻለው የሚል እምነት አለኝ ከዚህ አኳያም መታየት ያለበት ይሆናል ስለዚህ ወላጆችም ህብረተሰቡም በዚህ ዙሪያ ከመንግስት ጎን በመሆን ይሄን ያጋጠመንን አገራዊ ችግር በጋራ ልንፈታ የምንችልበት አቅጣጫ መከተል የሚገባን ይሆናል በሌላ በኩል አንድ መጨረሻ ላይ ያነሳችሁት ጉዳይ አለ ይሄም የህግ የበላይነትን የማስከበር ጉዳይ ጋር የተያያዘው ነው ያው እንደሚታወቀው አንድ ዲሞክራሲያዊ አገር ዲሞክራሲውም እንዲጠልቅና እንዲሰፋ ካስፈለገ የተጀመሩ የኢኮኖሚ ልማቶችን በፈጣን ሁኔታ እንዲቀጣጠሉ ለማድረግ መልካም አስተዳደርም እንዲሰፍን ህዝቦች በሰላም ገብቶ እንዲወጡ ያላቸውን አቅም ያላቸውን ፖቴንሻል ወደ ስራ እንዲያስገቡ ለማድረግ የህግ የበላይነት ያስፈልጋል ሰላም ያስፈልጋል ሰላም የሁሉም ነገር መሰረት ነው የህግ የበላይነት ባልተከበረበት ሰላም በሌለበት ሁኔታ ምንም አይነት ስራ ምንም አይነት ወደፊት መንቀሳቀስ አይቻልም ወደ ኋላ መምጣት ወደ መቀመቅ መጓዝ ይሆናል ማለት ነው ከዛም አልፎ መበታተን እልቂት ይፈጠራል በብዙ አገሮች ይሄ የታወቀ ነው አሁን የምናያቸው በአፍሪካ ውስጥ በርከት ያሉ አገሮች ቀውስ ውስጥ የሚገቡበት ዋናው ምክንያት የህግ የበላይነት መከበር ስላልቻለ ስለዚህ እዚህ ላይ የህግ የበላይነት የመከበር ጉዳይ የድርድር ጉዳይ አይደለም የህግ የበላይነት የመከበር ጉዳይ ለጥያቄ ሊቀርብ የሚችል ጉዳይ አይደለም ህገ መንግስታዊ ስርዓቱን የማስጠበቅ ጉዳይ የዜጎች ኃላፊነት ነው በዋናነት ግን የመንግስት ኃላፊነት ነው የማክበርም የማስከበርም ትልቅ ኃላፊነት ያለበት መንግስት ነው ከዚህ አኳያ የህግ የበላይነትን ጉዳይ የኢፌድሪ መንግስት እና ክልሎችም የክልል መንግስታትም ዝም ብሎ በለሆሳስ የሚያዩት ጉዳይ አይደለም የህልውና ጉዳይ ነው ይህ የህግ የበላይነት መከበር አለበት የሚለው ጉዳይ መሰመር ያለበት ነው ህዝባችንም በአግባቡ ሊይዘው ሊጨብጠው የሚገባ ጉዳይ ነው የሚል እምነት አለኝ ራሳቸው ያጸደቁት ህገ መንግስት በዚህ ደረጃ የህግ የበላይነትን የማክበርን ጉዳይ ትልቅ ትርጉም የሚሰጠው ነው ዲሞክራሲም ያለ ህግ የበላይነት ሊሰራ አይችልም ዲሞክራሲ ያለ ህግ የበላይነት ኬኦስ ይሆናል ማለት ነው ብጥብጥ ይሆናል ሁከት ይሆናል ዲሞክራሲ መሆኑ ያበቃል ከዚህ አኳያ ይሄ ጉዳይ ምንም ድርድር የሌለው የሚለውን ብናሰምር ጥሩ ነው የሚመስለኝ ስለዚህ መንግስት የህግ የበላይነትን ለማስከበር ሁሉንም አቅሙን ይጠቀማል በኔ በኩል ይሄ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ ስለዚህ ሁሉም የጸጥታ አካሎቻችን የህግ የበላይነትን ማስከበር ጀምሯል ይሄን ማስከበር የጀመሩትን የህግ የበላይነት አጠናክሮ የሚቀጥሉት ይሆናል እዚህ ላይ ምንም ድርድር የሚቀርብ ነገር የለውም ስለዚህ ይሄ ተሰምሮ ሊቀመጥ ይገባል የሚል እምነት አለኝ ከዛ ባሻገር አሁን ግን የገጠመንን አባባሽ ሁኔታም ህዝባችን እንዲረዳ እንፈልጋለን አሁን ባለው ሁኔታ ባለን መረጃ በዚህ ሂደት ውስጥ የቆዩ የሀገራችን ጠላቶች በተለይም ደግሞ የተፈጥሮ ሀብታችንን በአግባቡ እንዳንጠቀም እንቅፋት ሲፈጥሩ የቆዩ አካላት አሁንም ይሄን ፍላጎታቸውን ለማሳካት ሲሉ በጆንያ ብር ለጽንፈኛ ዳያስፖራ አካላት ኢትዮጵያን እንዲያተራምሱ እየሰጡ ያሉበት ወቅት ላይ እንገኛለን ይሄን በመረጃ አረጋግጠናል ስለዚህ እነዚህ አካላት ጽንፈኛ ዳያስፖራ ተብዮች
የነዚህን አካላት ብር እየተጠቀሙ በተለይ አብዛኛውን ለራሳቸው እየተጠቀሙ ግን ክፋዩም ደግሞ ለዚህ ብጥብጥ መሪ ለሆኑ አካላት እያሰራጩ የሚገኙበት ሁኔታ አለ። ስለዚህ ያገራችን ጠላቶች እኛን ለማዳከምና ለመበታተን በሚሰሩት ሴራ መንግስት ዝም ብሎ ሊያይ አይችልም። ይሄ በዚህ ሂደት ውስጥ ዜጎቻችን እንዳይሳተፉ ከዚህ አካላት ጋራ እንዳይሳተፉ የማድረግ ስራ መስራት አለብን። በተለይ ደግሞ በዚህ ሂደት ውስጥ የተሳተፉ አካላትን ያለ ምህረት ህግ የማስከበር ስራችንን ማከናወን የሚገባን ይሆናል። ስለዚህም የህግ የበላይነት ጉዳይ ለኢትዮጵያ የሞት የሽረት ጉዳይ ነው ማለት ነው። በዚህ ደረጃ ለሚገኙ ጽንፈኞችም አገራቸውን ከመሸጥ ቢቆጠቡ ይሻላቸዋል የሚል እምነት አለኝ። ይሄ እንደተጠበቀ ሆኖ ግን እነሱ የራሳቸውን የፈለገውን ማድረግ ይችላሉ። ነገር ግን መንግስታችን በምንም መልኩ የህግ የበላይነት ማስከበር ብቃት አጥሮትም አያቅም ወደፊትም አያጥርም። ነገሮችን በትግስት የምንይዝባቸው ምክንያቶች ቀደም እንዳልኳቸው ወጣቶቻችን በስሜት እየተነዱ በዚህ ጉዳይ ላይ የሚገቡበት ሁኔታ ስላለ የሚጠፋውን ህይወት ለመቀነስ ሲባል እና በተቻለ መጠን በትግስት ለመያዝ ሲባል ከመደረግ እንቅስቃሴ ውጪ የብቃት ጥያቄ እዚህ ላይ ጥያቄውስ ሊገባ አይችልም። የጸጥታ ተቋሞቻችን ብቁ ናቸው። ነገር ግን ደግሞ ኃላፊነት በተሞላበት ሁኔታ ይሄን ነገር እየተሸከምን እንገኛለን እንከተላለን። ግን በምንም መልኩ ጠላቶቻችን አገራችንን እንዲያተራምሱ ዝም ብለን የምናይበት ሁኔታ እንደሌለ ግን ማስመር ተገቢ ይሆናል። ህዝባችንም ይሄን አውቆ በዚህ ጉዳይ ላይ የሚሳተፉ ልጆቹንም እየገሰጸ ተገቢውን መንገድ እንዲከተሉ ከውከትና ከብጥብጥ ከሰላም እጦት የሚገኝ ነገር እንደሌለ ሰላም ማስከበር የሁላችንም ምኞትና ፍላጎት ብቻ ሳይሆን ተግባራዊ እንቅስቃሴ ሊኖር እንደሚገባ በዚህ አጋጣሚ ለመጠየቅና ጥሪም ለማቅረብ እፈልጋለሁ። ስለዚህ የህግ የበላይነት የማስከበር ጉዳይ ጥያቄ ውስጥ የሚገባ አይደለም።